በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንዴት ዋላችሁ? በምህረት በጸጋው የደገፈን እድል ሰጥቶ ጊዜ ሰጥቶ በፊቱ እንድንሆን ያው ቃሉ እንድንሰማ እንድናመልከው እድል የሰጠን አምላካችን በጌታ በኢየሱስ ክርስቶስ የተመሰገነ ይሁን። እንደ ጌታ ምህረት ባለን ጊዜ በሐዋርያት ሥራ ምዕራፍ 3 ቁጥር 19 እስከ 20 ባለው ክፍል ያለውን ኃይለ ቃል እንደ ርዕስ በመውሰድ ከመጀመሪያው ቁጥር ጀምሮ ያለውን በመካፈል ጌታን እናመልካለን። ለሁሉ አምላክ የቃሉን ደጆች ይክፈትልን፣ በብዙ ማስተዋል እንድንሰማው ይርዳን። እንግዲህ ያው እግዚአብሔርን የመስማት ዕለት ነው። እንዲህ አይነት ጉባኤ ሲዘጋጅ እንዲሁ አብረን በመሰብሰባችን ከሚሰማን ደስታ ባሻገር እግዚአብሔርን መስማት ወይም ማድመጥ ነው ዋናው ግቡና ዋናውን ነገር ማስተዋል ሁልጊዜም አስፈላጊ ነው። ስለዚህ እግዚአብሔር በጸሎት ከጀመርንበት ጊዜ አንስቶ በብዙ እንዳስተማረን ሁላችንም እናውቃለን። አሁንም ያስተምረናል። ባለን ጊዜ እግዚአብሔር እንደገና በድጋሚ እንሰማዋለን። አነበውና ርዕስ መዛለው። ብዙ ጊዜ ያው አውዱን ማዕከል አድርጌ እንደማገለግል ርዕስ እንደማልመርጥ ታውቃላችሁ። ምዕራፉ ብዙ ርዕስ ሊሆኑ የሚችሉ የሚመዘዙ ሐረጎች አሉት። ዞሮ ዞሮ ሙሉውን ምዕራፍ ጠቅለል አድርገን ግን ደግሞ ካለንበት ሁኔታ ጋር አያይዘን ቁጥር 19 እና 20 ላይ ያለውን ቃል እንደ ርዕስ መዘን እንመለከታለን። ምዕራፉን አነባዋለሁ። እንደዚህ ይላል፣ ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱም ጸና፣ ወደ ላይ ዘሎም ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰሎሞን ደጅ መመላለሻ በሚባለው አብረው ወደ እርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁንም ክዳችሁ
نفس قدائون يسات عجو زند لمن عجو يهيوتن مراس قدل عجو ارسونغن اقزياب هير كموتان اسنساو لزيهم نگر نعمسك روشنن بسمون بمامن يهن يمت تايوتننا يمت سموتن يأرسو سماس أنناو برسوم بكل يهونا ومنت بهول لا تشوفيت يهن في السوم تناستو أهونم وند موشي هوي نانتا ندالكو تشاتشو دقمو بالماوك ندادرغاتشو تاوك ألو اكزيابيرغن كريستوس مكران دي كبل اسكتمو بنبيات هلو آف يتناقرون اندهو فسمو انجدي كجيتا فيتي مسنا نات زمن لتمت علاشو اسكدموم لنانتي مراتون يسوس كريستوسن اندي لكلاشو هاتي تاتي دمس سزند نسهاجبوتا مالسوم زابير كتن تجمرو بكروسان نبات اف يتنجرو نجر هلو سكميتا دسبزمن درس سماي كبالوزند يكبالنا موسيم لاباتوش جيت عملاك انين داسن السن نبيين كوند موشاتو اسن سالاتوان بمين اغراتو مولو رسون سموت يعني نبي مات سماو نفس هولو كهزبوتا ليتا تتافع لشالا ولتنيام كسامويل جمرو كارسون بوهالا يتنجرو تنبيات هولو دجمو سلازي ورات تنجرو انانتا ينبيات لجوشنا اكزياب هير لا ابراهام بزره يمدر وغنو چولو يبار رکالو بلو كاباتو چاچنگار يادر رگو يكيدان لجوش ناچو دنان تاس قدمو اغزيابهير بلاتيناو ناسنستو يان دان داچوهون كفاتاچو يملسه يبار رکاچو زن سددو قدوس عباتاچن لول اغزيابهير بسماياتي متنور دقمو دل ست گزي ست ببزو مهرت بفتي عقوم كان إنياغيتا كبر النامس كان حيلم لان تيهون كجماريس كفز آمي كنياغارا سلموني بنگر هلو نيان سلمم كره سلماز ناناتهن لبهن لنيا سلمقلته جيغ النامس اقنها لن كدوس عباتات جل ولق زيابهير بتود دول جيب إيسوس أهونم يكالهن فتش عبران لن يكالهن دج كفت لن مانم جيتا هوي بكنتو كزي قباين دايوتا سقاه يالمك كل كل قبايون اندي قوتات ترو انمال دهالن جيتا هوي سلسا مهانم اننام سقنا هالن امرون ميزو ماستوالن ميزو كفوش بمانم لاي دل سلم ماين وراتشو انت بمكاك كلاتشن اندابات انداملاك اندر رنيا سلم اگنيت اننام سقنا هالن قاله بمنفس كدوس هايل بهي اونت وديان داندو لبن نايمرون ديالف بإي يسوس كريستوس سمن لمن هالن سلا سمهان الناس سلا تقبل كننا مسقنا هالن آس قدمة سلو در كن من ود هالن كبرم مسقانام هايلم لانتيهون بإي يسوس كريستوس سم آمين كبر عملاك عملاك عجن اقزيابي هير بدقامي يتمسقنا يهون يمزنانات زمن يميلون هايلك قال دو عايم رواتش اللاي رئيس لمن نيسووش مرافون تقلل لادرغن يمن نيزبت رئيس يهون لنال اسكي يمزنانات زمن بلوسك يمزنانات زمن كبر الاملاكات جن يهون هور اسرا مراف سوست بنيا قبائي بتعامي تاوك مقرافنو مكنياتوم بزي مقراف بنادريتو بإي يسوس كريستوس سم تنساننا تملالس يميلون بكردوس بيتروس عندبت يتقلت اون تعلاق مهرت بزوك زيدك عقمن سلم من نانسا إهن مقراف تكتلو مقراف عرات تملاي يهونون تاريك عييزن بتلي هوري سرا سينسا أولا يسرا مراف سوستنا مراف عرات تياش يهونو بتعمبزو يمي استمرو ملكتوش يالواتشو مقرافوش سلهونونا دقموم اندن بزن كسماي بتاتش يتسد ألي لاسم اندليل بسمو يمي درقون فوسنا دهننت بتملكته
بتلاقي كتراس رولت مرافعات تلاقي يعلم قال دكاجمن نانا سؤالنا نا لبزو تشاتشن من البات لونجيلن قداي هون سو زي كليل لبكر إيه يمس أحف كفل يتعوق كانوا يهونو هونو إخبار كادر رجعوا ثامر كسرعوا سرع قتلو بيتروس النا يوحناس يتناقروا الناس يتناقروا تينا برو نجار بزوج تشاتشن للناس تقوله ونشل على ننجي كتدر رجعوا ثامر بلاي بسولب مكرت يارلبت تلاك ونتنو عندما يتوقعوا وانجيلات يجيت أчин هي يسوع كريستوسن يما دانسرا ببزوم الكوم أزجبوا لنال دعمهم كونجيل كتلو يمن ناقنيو يهاديس كيداني تاريخ مزاف هارسرا منفس كدوس بدك مزامرتو انديت اندسر الناس ووتشن اخيابهير يجو بيني بزوتشن انديت وده منجستون دچ أمره ده دمره ياسم زجبنال ويم ياستاوسنال بنزي هلو يمزحف كدوس كفلوش كميت درجو ويم تدرجو تمزجبو كان ببناتشو نجروش جربا نزان قدايوش كماس ثاوس باشاجر هل لمي سماوسو لمي عدم توسو لمي أنا بوسو بكتتا يمستلا لفوت ملك تالاتشو نزيا ملك تات كالتستوالو تامرولاي تدنكن ناتجرمن كومالن كذا كتشاجرنجن እግዚአብሔር ለኛ ያዘጋጀውን አብይ ጉዳይ እናገኛለን በዚህ ምዕራፍ ጌታ ስለ መጽናናት ዘመን በጴጥሮስ በኩል ይሄንን ለሰሙ ሰዎች የተናገረውን በማስተዋወስ እንደ ጌታ ምህረት ባለን ጊዜ እንማራለን መቼም መጽናናት በዚህ ዓለም ላለ የሰው ልጅ ሁሉ አስፈላጊ ጉዳይ ነው ሰው በብዙ መንገድ ያዝናል በብዙ መንገድ ይተከዛል በብዙ መንገድ ግራ ይጋባል ይህ ዓለም ጌታ ኢየሱስ እንደነገረን ሰዎች ስላመኑ ብቻም ሳይሆን በብዙ መንገድ በሰልፍ የሚያልፉባት ዓለም ሆኗን ጌታ ቃል በቃል ከተናገረው ነገር እንረዳለን በዓለም ሳላችሁ መከራ አለባችሁ ነገር ግን አይዟችሁ እኔ ዓለምን አሸንፈዋለሁ ማለቱን እናስታውሳለን ይሄ የተነገረው ለጌታ ደቀ መዛሙርት መሆኑን سنናስብ ይሄ የተነገረው ለአመኑት መሆኑን سنናስብ ያለ እምነት የሚኖሩ ያለ ተስፋ የሚኖሩ ሰዎች እንዴት ባለ ሀዘን ውስጥ ሊኖሩ እንደሚችሉና የሚያጽናናቸው ካለ መኖሩ ጋር ተያይዞ ይሄ ዓለም ያለ ክርስቶስ እንዴት ከባድ እንደሆነ የምንረዳው ይመስለኛል እንግዲህ ይሄንን አጣጥመነው ከሆነ በጌታ ታምነን አሁን የቆምንበት በጌታ ታምነን አሁን ያለንበት ህይወት መጽናናት ምን ማለት እንደሆነ አስተምሮን ከሆነ ብርታት ምን ማለት እንደሆነ አስተምሮን ከሆነ እዚ ያለን ሰዎች በርትተን ከሆነ ጌታ ኢየሱስ በልዩነት አቅም ሆኖን ከሆነ ጉልበት ሆኖን ከሆነ ምን ማለት እንደሆነ መጽናናት ራሳችን ምስክሮች እንሆናለን على بلزا هي عالم كفونه خلوم نجر يسون سلام ينسال خلوم نجر يسون يمنور واستنا فتناوستي كتال كمنم بلاي دغمو هاتياتن تكتلو يسون هلينا ميسادد سووچن ودى مكابر يميغفاو كفو هايل يج ألماو سلطان دغمو كبزو سووچ يقل ودكات جربا ياننو نجر የቆረቆረ ብዙዎችን ወደ ሞት ከመክፋቱ ጋር ተያይዞ ይሄ ዓለም ያለ ጌታ ከባድ እንደሆነ እናውቃለን በጌታ ደግሞ እግዚአብሔር ይመስገን ረፍትም መጽናናትም እንዳለ ይገባናል ከማያምነው ክርስቶስ ከሌለው ዓለም ዝም ብሎ ከሚንገላታው ዓለም ላንገቱ ገመድ ለጉሮሮ በረኪና ከሚፈልገው ዓለም እኔ ለያለሁ ብላችሁ ታስባላችሁ አለ ምስጋና በውስጣችሁ አለ ክብር በትብብር አይደለም የምታጨበጭቡት ተጽናንታችሁ ነው ተጽናንታችሁ ነው ክብር ለስሙ ይሁን አው ውስጣችን ይሄ ገብቶን በብርቱ መጽናናት ከሆነ ከዚህ ውጪ ላሉት ሁሉ ራርተን በዚህ መንፈስ ቆመን እግዚአብሔርን እናከብራለን ቅዱስ ጴጥሮስ
باندنيا ملوكتو مراف عمسكا قطر سدس جمرو نكو باهي مانوت قومو قول مسو يميوتاون فلقو اندميا قسان بسا كفو ويم ديابلوس ودينا وديا إلا لنا كالبو هلا بعلم يالوتو اندمو جاچو يان مكرا بمولو اندي كبلو تاوكاچو نانتغن بأمنت سنتاچو تقاو موتيلا نانتنا نرسو بلونو من ناقرو سمتاچو كون بنانت زوريا كفو وديا ناودي إلا لال بعلم يالوتغن يانن مكرا مولو لمولو يكبلو تالال እናንተን የሚውጣውን ፈልጎ እንደሚያገሳን በሳ በር እስክትከፍቱለት ድል እስክትሰጡት ወዲያ ወዲህ ያለ ምሽከረከረው ክፉ ግን ክርስቶስ በሌላቸው ሰዎች ህይወት በሙሉ አቅሙ ይንከሳከሳል ነው በሙሉ አቅሙ ይመላለሳል ስለዚህ በአለም ያሉት ወንድሞቻችሁ ያን መከራ በሙሉ ይቀበሉታል ሰይጣን ወደ ሰው ህይወት የሚያመጣውን የትኛውንም ነገር ያለ ከልካይ ይጋቱታል ምክንያቱም ክፉን የሚከለክል የጌታ መንፈስ ስለሌላቸው የነፍስ ጠባቂና አረኛ የሆነው ኢየሱስ ስለሌላቸው ያንን መከራ ይቀበሉታል እናንተ ግን ይሄን አውቃችሁ በእምነት ጸንታችሁ ተቃውሙት ይላል ስለዚህ ወገኖቼ እነርሱና እኛ ማለት እንችላለን በአለም ያሉትና በክርስቶስ ያለነው ማለት እንችላለን ይገባናል መናገረው ነገር በአለም ያሉትና በክርስቶስ ያለነው ማለት እንችላለን የት ነው ያለነው ወገኖቼ የት ነው ያለነው በትክክል በክርስቶስ አለን ይሄ ይስማናል ወገኖቼ ይሄ ይስማናል በእኛ ላይ ክፉ ድል ፈንታ የለውም በዙሪያችን ግን ወዲያና ወዲህ ሊራወጥ ይችላል በትልቅ ሰንሰለት የተያዘው ሻ አንዳንድ ግቢዎች ውስጥ ገጥሞት ያውቃል በጣም ትልልቁ ይሄ ሶሎ ጉሻም ይባላል ይሄ ፈረ እንት ነው የጀርመን ውሻም ይባል አነፍናፊ ውሻዎች አሉ አንዳንድ ግቢ ሚኖሩ ውሾች አሉ ጥጃ ይሁኑ ውሻ ይሁኑ ለመለየት የሚያስቸግሩ ውሾች የደለቡ ውሾች እና ድምጻቸው ያስፈራል እንዴ ብለው ሲመጡም ያስፈራሉ ግን የያዛቸው ሰንሰለት ጠንካራ ከሆነ ግን በእኛና በውሻው መካከለ ርቀት ስላለ ውሻው የዘለለ አንገቱስ ኪላት ድረስ ሊጋጋጥ ይችላል ልብ ካለን ዘና ብለን እናልፋለን ልብ ቢስ ከሆን እንዴ ያል እናልፋለን አዎ ምለው ነገር ይገባቸዋል አይደል አዎ በጣም ፈሪና ቀጥቃጣ ከሆን እንዴ እንዴ ይያል ቢሆን በቃ እንዴ አጥር የሟጠጥን ሹልክ ብለን እንገባለን ግን ያዘው ሰንሰለት ብርቱ መሆኑ ከገባንና ውሻው የፈለገውን ያህል ቢዘል እንደማይደርስብን ከገባን የያዘውን ነገር ካወቀነው ይዝለልሱ እኛም ጋ ብለን እየተራመድን እናልፋለን ወገኖቼ ስለ ውሻ አይደለም ያወራው ያለሁት ስለ ውሻ አይደለም ያወራው ያለሁት የእግዚአብሔር ቃል እንደሚለው ወዲያና ወዲህ የሚለው ክፉ እንደፈለገ ወዲያና ወዲህ ቢል ጴጥሮስ እንደተናገረው ወደ ነፍሳችን ጠባቂና እረኛ የመጣን እኛ በክርስቶስ ያለን እኛ በብርቱ መጽናናትና በፍጹም ረፍት እምንራመደው ይለያል ከመንቀጥቀጥ እንወጣለን በሰበብ አስባቡ ከመፍራት እንወጣለን ከመጨነቅ እንወጣለን ምክንያቱም የሚያበረታው በእኛ ውስጥ ስላለ የጌታ መንፈስ በእኛ ውስጥ ስላለ ክብር ለስሙ ይሁን ወገኖች የመጽናናት ዘመን ርእሱ ለጊዜው ላስቀምጥና በዚህ ክፍል ወደምናነበው እውነት ስንመጣ ጴጥሮስና ዮሐንስ በጸሎት ጊዜ በዘጠኝ ሰዓት ወደ መቅደስ ይወጡ ነበር ብሎ ይጀምራል እንደሚታወቀው የብሉይ ኪዳን ቤተ መቅደስ የአይሁድ የአምልኮ ማዕከል ነው ይሄን ታውቃላችሁ በብሉይ ኪዳን እስራኤል ዘስጋ ብለን ዛሬ የምንጠራቸው አይሁድ ብለን በጥቅሉ የምንጠራቸው የብሉይ ኪዳን ሰዎች የታወቁ ሁለት የአምልኮ ስፍራዎች አሏቸው በዋናነት ቤተ መቅደስ ተብሎ የሚጠራው መጀመሪያ
በዳዊት ልጅ በሶሎሞን የተሰራ በኋላም በናቡከደነጾር ፈርሶ የነበረው ከባቢሎን ምርኮ መልስ በዘሩባቤል እንደገና ከክርስቶስ ልደት 500 ምናምን ዓመት ቀደም ብሎ ዳግመኛ የታነጸው በኋላም ደግሞ በሄሮድስ አማካኝነት በ19 ዓመተ ዓለም ታድሶና ተስፋፍቶ የተሰራው በ70 ዓመተ ምህረት በጀነራል ቲቶ ወይም በጥጦስ በሮሙ የጦር መሪ ትእዛዝ ኢየሩሳሌም በጥቃት ውስጥ ስትወድቅ የፈረሰውና ዛሬ መታሰቢያው ብቻ ሆኖ የዓለም የትኩረት ማዕከል የሆነው አላስካ የሚባለው መስጊድ ያለበት ሶሎሞን መቅደስ መጀመሪያ አሰርቶበት የነበረው ስፍራ የአምልኮ ማዕከላቸው ነው። ይሄን ቤተ መቅደስ በተመለከተ ጌታ ኢየሱስም ገብቶበት እንደነበረ እናስታውሳለን። ወደዛ ቤተ መቅደስ የገባው ቅዱሳት መጻሕፍት ሲነበብ ይሰማ እንደገናም ይመልስ ዘንድ ቤተሰቦቹ እንደ አይሁድ ባህል በ12 ዓመት እድሜው ወይም በልጅነቱ ይዘውት በሄዱ ጊዜ ከዚያም ባሻገር ደግሞ ቤቴ የጸሎት ቤት ትባላለች ተብሎ ተነግሯል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ጅራፍ ይዞ በገባበት ጊዜ ጌታ መስዋዕት ለማቀረብና መስዋዕት ከሚያቀርቡ ጋር በመተባበር የተለየ ነገር ለማድረግ ሳይሆን የገባበት ያ ቤተ መቅደስ አንደኛው የአምልኮ ማዕከል እንደሆነ ይታወቃል። መቅደሱ ትልቅ ነው። ዝርዝር ነገር ውስጥ ባልገባም የኃጢአት ማስተስረያ በዓመት አንዴ የሚቀርብበት ነው። ሌዋውያን ካህናት በዙሪያው ይኖራሉ። ሊቃነ ካህናት ወደ ውስጠኛው ክፍል እየገቡ በዓመት አንዴ ለማስተስረያ የሚሆነው አገልግሎት ይፈጽማሉ። ይሄ መላው እስራኤል ከሄደበት ቦታ ተሰብስቦ ለታላላቅ በዓል የሚከማችበት የአምልኮ ማዕከል ነው። ከዛም ባሻገር ምኩራብ ተብሎ የሚጠራ እስራኤላውያን በተበተኑበት ስፍራ ከ10 እስከ 15 ሰው ሆነው ቅዱሳት መጻሕፍትን በማንበብ የመሲሁን መምጣት የሚመለከቱ ትንቢታዊ ተስፋዎችን የሚያነበንቡባቸውና በእንዲህ አይነት ሁኔታ የሚጸልዩባቸው ግን መስዋዕት የማይቀርብባቸው የአምልኮ ስፍራዎች ምኩራብ ተብለው ይጠራሉ። በመሰረቱ ይሄ ታሪክ የሆነው መንፈስ ቅዱስ ከወረደ ደቀ መዛሙርት በጌታ ኃይል ተሞልተው ወንጌል ማገልገል ከጀመሩ በኋላ ነው። እነዚህ ሰዎች ወደ ቤተ መቅደስ መሄዳቸውን እናያለን። ከዛ ባሻገር ከዚህ ምዕራፍ ቀደም ብሎ ወዳለው ወደ ምዕራፍ 2 ቁጥር 46ም ስንመጣ ዕለት ዕለት በቤታቸውና በመቅደስ በጸሎት እንጀራ በመቁረስ ቃሉን በመስማት ደቀ መዛሙርት ያመልኩ እንደነበረ ይነግረናል። ስለዚህ ከሐዲሱ ኪዳን እውነት ጋር ተያይዞ ያ ግዑዙ ቤተ መቅደስ ምንም አይነት ስፍራ የለውም። ምክንያቱም እንደሚታወቀው ጌታ ኢየሱስ ክርስቶስ ይሄን ቤተ መቅደስ በተመለከተ ትንቢት ተናግሯል። ከዛም ባሻገር የአምልኮውን ስፍራ በተመለከተ የብሉይ ኪዳን መስዋዕት የሚቀርብበት ስፍራ እንደነበረና ያ ቤተ መቅደስ እንደማይቀጥል የጌታ ትንቢት በግልጽ የሚያሳይ ነው። ከዚህ የተነሳ ደቀ መዛሙርቱ ምን ሊያደርጉ ነው ወደዚያ ስፍራ ይሄዱ የነበረው ብለን ልንጠይቅ እንችላለን። ወገኖቼ በደንብ አንድ ነገር አስተውሉ። ይሄ ቤተ መቅደስ ጥላ የነበረ ቤተ መቅደስ ነው። አካሉ ከመምጣቱ በፊት የነበረ ቤተ መቅደስ ነው። አካሉ ከተገለጠም በኋላ ጌታ ኢየሱስ ቤዛ ሆኖ ስለ ሁላችንም ራሱን አሳልፎ ሰጥቶ የሐዲሱ ኪዳን መስዋዕት ከመጀመሩ ጋር ተያይዞ ምንም አይነት የሐዲስ ኪዳን የአምልኮ ስነ ስርዓት የማይፈጸምበት ስፍራ ነው። አካሉ ስለተገለጠ ስፍራውን ሊለቅ ያለው ስፍራ እንደሆነ እናውቃለን። የተወሰኑ ነገሮችን ላስታውሳችሁ። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ቁጥር 2 ላይ ተጽፎ እንደምናገኘው ከደቀ መዛሙርቱ ጋር ደብረ ዘይት ተራራ ግርጌ ላይ ሆነው እያሉ ቤተ መቅደሱን በማሳየት ጌታ ኢየሱስ ክርስቶስን ለማስደነቅ ሞከሩ። ደቀ መዛሙርቱ አየኸው አሉት፣ ሄሮድስ አስፋፍቶ የሰራው ይሄ ትልቅ ቤተ መቅደስ ብለው ሊያሳዩት ሊያስጎበኙት ሞከሩ። ግን ጌታ ኢየሱስ ምንድን ነው ያለው? ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች አለ። ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች። ስለዚህ
يا أملكوا أشوا ما أكل ينا برو بيت مقدس إنجمي فرس جيتا يسوس كريستوس بغلس تناكر يمي فرس بيت مكنيات هيرورس أيدلهم يمي فرس بيت مكنيات يا أورنتم هنيت أيدلهم يمي فرس بيت مكنيات أغلق لوتون ما بقاتون دهونة كدوس باولوس بإبراويان مئراف سمنت يمج الرشاو حرقلاي عروجينا وراجي هونو ليت أفاق أروال بمالت عروجي ينبرو أغلق لوت يميت أفابت جيزي كرب مهنون من ناقرون النالة بتالي يإبراويان ملكت كسلسة أولت كسلسة أرات اندتز آفي تامنا لنا من هالباتم كسبا عمت همرت بوحالا يتز آفا ملكت بيهون نورو هوارياو ليل يشلي نبرو نگر من دنو إيهو عروجينا وراجي هونو تفتوال نبري ميلو مكنياتهم يا بيت مقدس يأنسسا مسوايت يميسوابت يا بيت مقدس راساتشو دكام يميلبسو يبلوي كيدان قهنات يمياغل قلوبت يا بيت مقدس يا عرول لجوش كوند موچاتشو أسرات بقران يميكبلوبت يا بيت مقدس وجاوي يهونا يمن ناس أسرات يميكناونبت بيت مقدسنو أهون اكزياب هير نگروچون هلوك أيروان إبراهيم لا يندم من الملكة وزازرزر نقروس بصفات القبام تقل الله رقينو من نقرو كتنقرنو وانا نقرو هنو دالة كدوس باولوس بسماياوي سفرا بسوج يالتسرا بيت مكدس سلالو كدوس لكا كهاننا سلتامنو عماناوي مكدس اندن نقرن عون مكدسو تكيروان مكدسو اكزيابهير ياللبت يكبر سقنتنو ليك كاهنو بميال في يهوت هاي ليتشومو يسوس كريستوس نو مسوايتو كابل دمي لك يمشالون يمنقر يمرجت دمي هونو يسوس دم نو يمنقربو يلم يمنقربت كن عله يمنقربون اقربو لنال باقربلن انقربالن وده هياو اغزابهير اندنغبا دفرتالن يلال يابراويانو صافي مئراف 10 قطر 19 نا 20 لاي وده هياو اغزابهير ميوسلو منغد ممرقوننا مكفتول بنغرن بابسره هونيتا يتناغرون الناستاوس وغنوچي باديسنا بهياو منغد وده اغزابهير لنغبا دفرت سلالن بايسوس دم بسقاو مالتم بمقارجاو بكول لمقبات دفرت سلالن إلان ككفولينا لمنسات لباجنن تريتن سونتاجنن بدروها تاتبن بتردان بد امنت بقلب النقرب يتسفان قالي ستن ارسوه يتعمننو النايلان كبر لسمو يهول يتعمنو جيتا ليواش مايشلو جيتا مرقو يكفتو منقد عالة تمرقو على منقد ودا عبي ميوسلو منقر تمرقو عالة يا من غير تمرقوال بسو قوانقوانو يتناغر يالو تمرقوال لممرقو دمو ماراغاغچاو لك اندنيا يهونه يسو لج الفو غبطوال بابقني تقمطوال بما يالف يهيوت خايل تشموال كيدانو تغيروال سلازي اغزابير كيدانو لوطوال اهون حديث كيدان نو غوز بوونه مقدس يسو لج بسراو ياملكو سفراه يمي هنا ونقر معكل يمي هنا بات آب اندي هينتون عملكو يشال بلو جيتا يسوس اندي نقرن بأونتنا بمنفس اكزيابهير يمي ملك بات بأيسوس كريستوس بكل وده اكزيابهير سو هلو لمقبات الدل ياغن يبت عديش كدان تمرقو بأيسوس كريستوس تنسائي تكفتوال اهو منقدو كفتنو يسو لج هيدو بطال ايسوس هيدو بطال سلازي سبحان لبث لما هون دقمو عند كانن هيدالن يمتال هي جيتا يكزيابير قالن دمي نقرن وغنو جبنا باستولو بزي زمن النزي سووش زي بيتا مقدسوس من يارغان بدن بسموين عندان بدان بدان دكاما سووش يما يستولو سووش بحديث كيدان انقوا دك مزامورت ايهو ببيتا مقدس اندي هادرقون ببربلو يبلوي كيدانون بيتا مقدس بنتلا سرز ليسقتلوا تيموكران يبلوي كيدانو اغلغلو طاولوس اندتناغرو اروجينا وراجي هوناو ليطفا قربوال اندالو اروجينا وراجي هوناو زاري لا يقومن نينا نانته طفطوال مالتن تشلالن اغزابير يمسكن
أروجينا وراجي هنا وراج مالت أغلغلو تيسات لباش اند مالت نوارل بني أغر قوانقوا لباش أروجي سلباج اند مالت إسو ألف أون حدثو تتكا عدثو كدانوس يا أملكو سفرا وغنو چه با أملكو ما أكل تلوتوال يا أملكو ما أكل جيتا يسوس نو وده سمونو من نسبة سبو إزيا سفرا بيگنيو من نزي سووج بيسوس كريستوس بكل إغزيابيرن يميكبرونا اتشو يغزيابيرن قالي كافلالو دغموم انجرا يقورسالو دغموم يسليالو دغموم بندهينة تنيتا مولو لمولو يحدثون كدان سرعاتي فالزمان كزيا غارا كغوزو غارا غنيونة تنلم براتشو يهونو هونو وغنو اتشي ليلوش نگرو اتشي نبانسا دسيلي نبر بزيان زمني نبرو سووش ኤውላችሁ እግዚአብሔርን በክርስቶስ ከማምለካቸው ባሻገር ደግሞ መንፈሳዊ ዝንባሌ ያላቸውን ሰዎች ለማግኘትም የተሻለ ቦታ ስለነበረ ይሄዱ ነበር ወደ ምኩራብ ይሄዱ ነበር ወደ ቤተ መቅደስ ምክንያቱም እነርሱን በማየት ወደ ክርስቶስ የሚፈልሱ ሰዎችን ለማግኘት እግዚአብሔርን ለማገልገል ነበር የሚሄዱት ያምልኮ ስፍራ ያ ቦታ ሆኖ አይደለም ወገኖቼ በደንብ ስሙኝ በደንብ ስሙኝ አሁንም ያምልኮ ማዕከል ጌታ ኢየሱስ ነው ይሄንን የማያውቅ ካለ ያስተውል ያምልኮ ማዕከል ጌታ ኢየሱስ ነው ሁለትም ሶስትም ሆናችሁ በስሜ ባላችሁበት በዚያ በመካከላችሁ እሆናለሁ ያለ ጌታ ወገኖቼ ይውላችሁ ይሄ ትላንትና ተጨፍሮበት ሊሆን ይችላል የዛሬ ሳምንት ደንሶበት ሊሆን ይችላል ባለፈው ወር እኛ እዚህ አገልግለን ስንወጣ እዛች ጋ ሙዚቃ የዳንስ እንትን ሚለማመዱ ሰዎች ነበሩ እዛ ጋ ሬርሳል የሚሰሩ ሰዎች ነበሩ እዛ ጋ እኛ ስንወጣ እነሱ ተሰብስበውበታል ዓለምን እንዳለ ይዋት ዓለም እንደዚህ ናት እንዳለ ዓለም እንደዚህ አዳራሽ ብቻም ሳይሆን ዓለምን እንዳለ ተመልከቷል አሁን እዚህ ጋር እኛ ያመለክን ነው ጌታን እዛች ጋር ሌላ ነገር ይኖራል ደሞ ሌላ ቦታ ሌላ ነገር ይኖራል ሌላም ነገር በየስርቻው ይኖር ይሆናል ግን አሁን እዚህ ጋር ምንድነው ያደረግን ያለ ነው አሁን ከዚህ ጋራ ምን ግንኙነት አለን ይሄንን ያጸዱ ሰዎች ከገቡ በኋላ እዚህ ላይ የረጩት ነገር እንዳለ አላውቅም ይሄንን የሆነ ነገር አርገውት እንዳለ አላውቅም በጭራሽ እንደሌለ ከማጠቡጪ ምንም እንዳላደረጉ እናውቃለን ምክንያቱም ይሄ እኛ ምናመልክበት ምናገለግልበት እኛ የተሰበሰብንበት ቦታ እንጂ መሰብሰቢያችን ጌታ ኢየሱስ ነው አሜን መሰብሰቢያችን ጌታ ኢየሱስ ነው በየትኛው ሁኔታ ውስጥ ይሁን ይሄንን አስተውሉ ወገኖች ይውላችሁ ቃሉ ስለሚል እግረ መንገዴን አስመረይ ለማለፍ ፈልጌ ነው ይሄንን የምናገረው እነዚህ ሰዎች ወደ መቅደስ ይወጡ ነበር የሚለው ቃል በድግግሞሽ ያደርጉት እንደነበረ ያዋርያ ስራ ምዕራፍ 16ንም سنመለከት የጸሎት ስፍራ በወንዝ ዳር መሆኑን አውቀው ልዲያ የተገኘችበትን ቦታ ታስተውሳላችሁ ወደዛ መሄዳቸውን ነው ያለ ይውላችሁ እግዚአብሔርን በእውነት የተረዳ ሰው በየትኛውም ሁኔታና ስፍራ እግዚአብሔርን ያከብራል እየሰማችሁ ነው ቦታው አይመቸኝም ለጸሎት አጠገብ ያሉ ሰዎች ጥሩ ስላልሆኑ እኔ መጸለይ አልችልም ቤቱ አይመቸኝም ለጸሎት ምናምን የሚሉ በጣም ብዙ ሰዎች አሉ። እንዴት ነው ትጸልያለ? አይ ስለማይመቸኝ አልጸልይም። ወገኖቼ በየትኛውም ሁኔታ እግዚአብሔር ይመለካል። በየትኛውም ሁኔታ እግዚአብሔር ይመለካል። እነዚህ ሰዎች ሁኔታውን እድሉን ጊዜውን ለእግዚአብሔር ዋጅተው እየተንቀሳቀሱ እንደሆነ ታያላችሁ። ይውላችሁ እነዚህ ሰዎች ወደዚያ ስፍራ ሲሄዱ ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀመጡት የነበሩ ከናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር ይላል። ይሄ ሰው ለልመና ነው የሚወጣው ሽባ ተብሎ ተገልጧል ሰውነቱ በራሱ እንዲንቀሳቀስ ያላስቻለው ሰው መሆኑን እናያለን አውጥተው ሰዎች ያስቀምጡታል ሲመሽ ደግሞ ዝናብም ሲመጣ ደግሞ ሰዎች እንደገና ያስገቡታል እና ጴጥሮስና ዮሐንስ ወደዛ ስፍራ ሲሄዱ ብዙ ሰው የሚገባና የሚወጣበት ስፍራ ስለሆነ ገንዘብ የሚያገኝበትን ቦታ አስልቶ የተቀመጠ ልባም የኔ ቢጤ ነው ስለዚህ እዛ ቦታ ላይ ተገኝቷል ገንዘብ ነው አላማው ከዛ አልፎ ማሰብ አይችልም እና ጴጥሮስ ተመለከተውና አንተ ሰው ወደኛ እያለው አንዳች ነገር
ከነሱ የሚያገኝ መስሎት ገንዘብ እንደሚሰጡት አስቦ ቀና ብሎ ተመለከታቸው። ቅዱስ ጴጥሮስ በግልጽ አንድ ነገር ተናገረ። እንሰጥህ ዘንድ ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም አንተ ሰው ተነሳና ተመላለሳለሁ። ክብር ለስሙ ይሁን። ወዲያው ቁርጭምጭሚቱ ጸና ይላል። እግዚአብሔር ታሪኩን ለወጠለት። ጌታ ታደገው። ቁርጭምጭሚቱ ጸና፣ ተፈወሰ። ይሄ ሰው እየዘለለ ቆሞ እነዚህን ሰዎች እየተከተለ አብሯቸው ወደ ቤተ መቅደስ ተከትሏቸው ሄደ። ልብሳቸው ላይ ተንጠልጥሎ ይዟቸውም እንደነበረ ቁጥር 11 ላይ ይዟቸውም ሳለ ተብሎ ተጽፏል። እንዴት ባለ ሁኔታ በጉዳዩ እየፈነጠዘ እንዳለ የሚያደርገውን ነገር እስከማያውቅ ድረስ በደስታ እንደተሞላ የእግዚአብሔር ቃል ይነግረናል። ወገኖቼ በደንብ አድርገን እናስተውል። እንሰጥህ ዘንድ የለንም፣ ግን ገንዘብ የለንም፣ ግን አንድ ነገር አለን። በናዝሬቱ በኢየሱስ ስም ተነሳና ተመላለስ። ወገኖቼ ክርስቲያን ምንም የለኝም ማለት የለበትም። ገንዘብ የለኝም ሊል ይችላል። ብዙ ነገር እንደ አንዳንዱ የለኝም ሊል ይችላል። ግን ወገኖቼ ምንም እንደሌለው በፍጹም ማሰብ የለበትም። ምንም ነገር ባይኖረን አንድ ነገር አለን። እሱ ደግሞ በእርግጠኝነት ከየትኛውም ነገር ይበልጣል። ምክንያቱም አስተውሉ፣ እነዚህ ሰዎች ገንዘብ ቢኖራቸው ገንዘብ ይሰጡታል። ኪሳቸው ላይ የሆነ ነገር ቢኖር ሊሰጡት ይችላሉ። ግን ያ ነገር ቁርጭምጭሚቱን ሊያጸናው ይችላል ወይ? ታሪኩን ሊለውጠው ይችላል ወይ? ከዚህ በኋላ የሆነውን ነገር ሊያደርግ ይችላል ወይ? እኛ አናስተውልም እንጂ እኛ ውስጥ ያለው ወገኖቼ ሰውን ከጨለማ ወደ አስደናቂው ብርሃን የሚያሻገር ነው። ወገኖቼ ይሄ እውነት በልባችን ተዳፍኖ ይሄ እውነት በእኛ ሕይወት እያለ ለተቸገረው ዓለም በብዙ መከራ ውስጥ ለሚኖረው የሰው ልጅ ምንም ነገር እንደሌለን ማሰብ በእውነት አለማስተዋል። ምንም ነገር እንደሌለን ማሰብ በእውነት አለማስተዋል። ብዙ ነገር በሕይወታችን ሊጎድል ይችላል፣ ግን ጎደለ ሞላ የማይባልለት አንድ እውነት አለ። ክርስቶስ በእውነት ከምንም በላይ የሆነ ሀብታችን ነው። ከምንም በላይ የሆነ ክብራችን ነው። ይሄን ልናስተውል ይገባል። የምናምነው ጌታ ለዚህ ዓለም መፍትሄ ነው። የምናምነው ጌታ በብዙ መከራ ውስጥ ላሉ ሰዎች መጽናናት ነው። የምናምነው ጌታ ለታሰሩ ሰዎች መፈታት ነው። የምናምነው ጌታ በሞት ጥላ አገር ውስጥ ላሉ ሰዎች ነጻነት ነው። ሰይጣን ለሚገፋቸው በሕይወታቸው የሕይወትን ትርጉም ላጡ፣ መኖር ለሚያስጠላቸው፣ በብዙ መንገድ ተስፋ ለሌላቸው ተስፋ መሆን የሚችል ሕይወት ሊሆን የሚችል ከሁሉ የሚበልጥ ነገር ነው እኛ ውስጥ ያለው። ወገኖቼ ተስፋ አለ እኛ ውስጥ፣ ሕይወት አለ እኛ ውስጥ፣ ክብር አለ እኛ ውስጥ። እርሱም ጌታ ኢየሱስ ይባላል። ይሄ ጌታ ያለን እኛ ምንም እንደሌለን አናስብም። ወገኖች አለን፣ የምንሰጠው አለን። ለተቸገረው ዓለም የምንሰጠው አለን። ሰላም ለሌለው ዓለም የምንሰጠው አለን። ግራ ለተጋባው፣ ለተጨነቀው፣ ምን እንደሚያውቀው ለማያውቀው የምንሰጠው አለን። የናዝሬቱ ኢየሱስ የሕያው እግዚአብሔር ልጅ ከገንዘብ የሚበልጥ ከወርቅና ብር የሚበልጥ ከእንጀራ ቁርስራሽ የሚበልጥ ከነተበ ልብስ የሚበልጥ ከአሮጌ ጫማዎቻችን የሚበልጥ ለምስኪኑ እንሰጠዋለን ብለን ከምናስበው የትኛውም አይነት ነገር የሚበልጥ ኢየሱስ የሕያው እግዚአብሔር ልጅ ሰላም የሚሆን ረፍት የሚሆን ክብር የሚሆን እርሱ እያለን ምንም የለንም አንልም። ወገኖች አለን፣ በርከክ እንበል። ለዚህ ለታወከ ዓለም አለን መፍትሄ የሚሆን ጉልበታችንን መሬት እናስነካ። ሰላም ለሌለው ዓለም የሚሆን ነገር አለ። በእምነት እንነሳ። ምንም እንደሌለን አናስብ። እጅ ለእጅ ተያይዘን የናዝሬቱ ኢየሱስን እንጥራው። መፍትሄ ይሆናል፣ እረፍት ይሆናል፣ ሰላም ይሆናል፣ ክብር ይሆናል፣ ጤናም ይሆናል። ጌታ ኢየሱስ ዛሬም ሕያው ነው። ደፍሬ ነው የምናገረው፣ አምኜ ነው የምናገረው። ኢየሱስ ዛሬም ሰላም ነው፣ ዛሬም እረፍት ነው፣ ዛሬም ያጽናናል፣ ዛሬም ቀንበር ይሰብራል፣ ዛሬም የታሰረውን ይፈታል። ጌታ ኢየሱስ እንደ ጥንቱ ዛሬም ሕያው ነው። ጴጥሮስ የለም እንጂ ኢየሱስ አለ። ዮሐንስ አይኑር እንጂ ኢየሱስ አለ።
እነ ጳውሎስ አይኑሩ እንጂ እነሱ ያመለኩት አለ ይሄ ጌታ ዛሬም ሕያው ነው ወገኖች ዛሬም ሕያው ነው ሞትን ድል ያደረገውን ነው የምናምን አሸናፊው ነው የምናምን ወገኖች በደንብ አርጋችሁ አስተውሉ በእምነት ይሁን ይሄ ምክንያቱም ይሄንን በደንብ እናስተውል በእምነት ይሁን ይሄ ይሄ ጌታ አለን ወገኖቼ ጌታ ያለው ሰው ምስኪን አይደለም እንደሱ ይስማችኋል እንደሱ ካልተሰማችሁ ይስማችሁ ከዚህ ሰዓት ጀምሮ ምክንያቱም የምናምነው ሕያው የሆነውን ጌታ ነው አሸናፊውን ነው እሱ የሚሰጠንን ማንንም አይሰጠንም ወገኖቼ የሰጠንን ማንንም አይሰጠንም ይሄንን እናስተውል ይሄ አለን ይሄ አለን እዩ ጌታ ኢየሱስ ደቀ መዛሙርቱን በጣም በሚገርም ሁኔታ ባዶ እጃቸውን ላካቸዋል ሉቃስ 10ም ላይ ማቴዎስ 10ም ላይ አንዳች ነገር እንዳትይዟላችሁ በኪሳቸው ገንዘብ በኮሮጃቸው የሚበላ የሚጠጣ ነገር እንዳይዙ አድርጎ አስጠንቅቆ ላካቸው ሄዱ በየሄዱበት የታሰሩትን እየፈቱ መናፍስትን በስሙ እየገሰጹ ለብዙዎች መጽናናት ሆነው ደስ ብሏቸው ተመልሰው መጡ እና ጌታ ኢየሱስ ምን እንዳላቸው ታስታውሳላችሁ ያለ እንጀራ ያለ በትር ያለ ውሃ በላኳችሁ ጊዜ አንዳች ጎደለባችሁን አላችሁ ምንድነው ያሉት ጌታ ሆይ በስምህ አንዳችስ እንኳን አልጎደለብንም ክብር ለስሙ ይሁን ክብር ለስሙ ይሁን በስምህ አንዳ እስኪ በሉ ጌታ ኢየሱስ በሉ እስኪ በስምህ አንዳች ነገር አልጎደለብንም አይጎልብንም ጌታ ኢየሱስ በስምህ አንዳች ነገር አልጎደለብንም አይጎልብንም ክብር ለስሙ ይሁን እንዲህ ባዶ እጃቸውን ልቆ ሲመጡ ጠይቆ መጨረሻ ላይ በሉ ምትይዙትን ይዛችሁ ሂዱ አላችሁ ምክንያቱም እንዲያውቁት ነው የፈለገው እንዲረዱት ነው የፈለገው ማን አብሯቸው እንዳለ በማን ትእዛዝ እንደሚወጡ አንዳንድ ጊዜ በእውነት እውነት ነው የምላችሁ እምነታችን በብዙ ይፈተናል ይሄንን ነው ምን ሰብከው ይሄንን ነው ምን እናገረው ግን እናያለን ግራና ቀኝ ማን አላጠገብ እንላለን ኪሳችንን እናያለን ኑሯችንን እናያለን ቤታችንን እናያለን ጓዳችንን እናያለን አንዳንዴ ያለንበትን ሁኔታ እናያለን ይሄንን እንዘነጋዋለን እንረሳዋለን እንነጫነጫለን እናዝናለን እንተክዛለን በብዙ ነገር ወገኖቼ ማስተዋልን ይስጠን ያለን ከሁሉ በላይ የሆነው ነው ከሁሉ በላይ ገንዘብ አይደለም ወገኖቼ ገንዘብ ቢኖርም ባይኖርም ከገንዘብ የሚበልጠው ነው ያለን ወገኖቼ ከሁሉ በላይ የሆነው ነው ያለው ከኔና ከናንተ ጋር ይሄንን እንዳረሳው ጌታ ኢየሱስ ከሁሉ ይበልጣል ህይወት ይሆናል ይፈታል የታሰረው ይሄንን ያየነው ይሄ ሆነ ወገኖቼ እውላችሁ ተከትሏቸው ወደ ቤተ መቅደስ ገባ እየዘለለ ከነርሱ ጋራ በዙሪያው የነበሩ ሰዎች ከርሱ የተነሳ በጣም እየተደነቁ በሁኔታው እየተገረሙ አብረዋቸው ነበር ወደ ቀጣዩ አንቀጽ ሲሻገር እርሱም ጴጥሮስንና ዮሐንስን ይዞ ሳለ ህዝቡ ሁሉ እየተደነቁ የሶሎሞን ደጅ መመላለሻ በሚባለው አብረው ወደ እርሱ ሮጡ ይላል ስፍራው ነው እየጠቆመን ያለው ከቤተ መቅደሱ በስተምስራቅ በኩል ባለው ስፍራ መልካም በሚባለው ደጅ የሶሎሞን መመላለሻ ተብሎ በሚጠራው ደጅ በዚያ ስፍራ ይሄንን ያዩ ሁሉ አንድ ላይ ግር ብለው ተከትለው መጡ እና ጴጥሮስንና ዮሐንስን ከበው ተደንቀው ያዩአቸው ጀመር እና እነዚህ ሰዎች በእውነት የትምህርታቸው የጤናማ ህይወታቸው አርአያነት እንደው ሌላ ትርጉም እንዳይሰጠው ብየ ነው እንጂ በእውነት የትምህርታቸው በረከት ይደርብን ይባላል አሜን አይባልም መስሏችሁ ነው ይባላል አሁን የአብርሃም በረከት በክርስቶስ ኢየሱስ ወደኛ ሆኖ አላደ የአብርሃም በረከት ምንድነው አይደለ ቆይ እንደ ቃሉ መልሱልኝ ቆይ የአብርሃም በረከት አብርሃም ምን አይነት ሰው ነበር አብርሃም አመነ እምነቱ ጽድቆ ነው ተቆጠረ ስለዚህ ያመነው እኛ የአብርሃም ምንድነን ልጆች ነን ስለዚህ የዚህ ማስተዋል ማለት ነው የዚህ ማስተዋል በረከት ማለት ነው ቀላል ነገር እንዳይመስል እድ እኛ በነው እንነፋፋለን በቃ ወጥርታ አገልግሎት ሲሳካ እንኳን እኔ ራሴን ታዝብ ያቃል ይኸውላችሁ አንድ ቀን አለ ይሄ ስላነበብን መተን ምን ሰብክ ይመስላችኋል እኛ እናቃለን እዚህ ጋር ያለነው ሰው
እነቴ ነው ማለት እግዚአብሔር ዲሲቆጣጥር ሲከፍትና ሲዘጋ እናቀዋል ሳይሆን ሲቀር እንዴት እንደሚያሽማቅቅ እነቴ ነው ማለት እግዚአብሔር ሲቆልፍ ልክህን ለማሳየት አንዳንዴ የራሳችን የሚመስለን ነገር ሁሉ እንደዚህ ይዛል እኔ በደንብ ነው ሴንስ ማረገው ነግሬያቸዋለሁ ከዚህ በፊት እኔ እግዚአብሔር እንዴን ከታርጎኝ ያውቃል አንተም ብሎ ሰባኪ በየዋቃለው ራሴን አንተም ብሎ አስተማሪ አርፈቁጥ ብላ አትማር ምንድነው አንተ በየዋቃለው ራሴን ደሞ በቃ ልቤ ሞላ ብሎ ደስ ብሎ በቃ እንደ ተሳካለት እንዲ ሰላም ያልኩበትን ጊዜ አለ ልቤ እንዲ ቀና ያለበት እንደዚህማ ቢሆን በስማ እንደዚህ ቢሆን እንደዚህ ቢሆን አሁን እዚህ አካባቢ የሚመጡት አንዳንድ ዊልቸር ይዘው የሚመጡ ሰዎች ብድግ አድርገው ቢሄዱ እኔም እንትን ፈልጋለሁ ወሳንሳ ፈልጋለሁ ቃሪዛ ፈልጋለሁ እንደ ኳስ ተጫዋች እንዲሚይዘኝ ሰው እንደሱ ነው በጣም ይገርማል ሰው ኳስ ቸጋሪ ነው እኔ እንደውም አንዳንድ ጊዜ እግዚአብሔር ዝምታውን ሳይው ልባችንን አይቶ ነው የሚመስለኝ መቼም የኢየሱስ ስም እኮ ሁሌም ያው ነው ቃሉ ደሱ ነው የሚነገር ትላንትናም ዛሬም እስከ ዘላለም ያው ነው የሚለዋወጠው ማን ሰው የሚቀያየረው ሰው ነው እንዲሚነፋፋና የሚተነፍስ ሰው ነው የሚወጣጠርና የሚያንስ ምን ለማለት እንደፈለኩ የምትረዱኝ ይመስለኛል በጣም ይገርመኛል ይወላችሁ ጴጥሮስ አየ ህዝቡን እንዲህ ሲል መለሰላቸው ይላል ይሄን በረከት ነው የጠየቁት ይወላችሁ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ ወይስ ይወላችሁ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግ ነው ስለምን ትኩር ብላችሁ ታዩናላችኋል እነዚህ ሁለት ነገሮች ይዋጭ በገዛ ኃይላችን ወይም እግዚአብሔርን በመፍራታችን በደንብ ስሙ በገዛ ኃይላችን ይሄንን የማድረግ ኃይል ወይስ እግዚአብሔርን በመፍራታችን እኛ በቃ እግዚአብሔርን ምን ፈራ ቅዱሳን በግል የበቃን ሆነን ተገኝተን በቃ አይቶ እግዚአብሔር ጽድቃችንን አይቶ መልካምነታችንን አይቶ ጾም ጸሎታችንን አይቶ ስግደታችንን አይቶ በእግዚአብሔር ፊት እንደው ጌታ ሆይ እባክሽ ባይተርተር ጎባጣ ይቅና የጨነቀው ይፈታ የታሰረው ባክ ምናን ብለን ጮህን በገዛ ራሳችን በጽድቃችን እግዚአብሔርን በመፍራታችን አለ ይሄንን ሰው እንዳዳነው ለምን ትኩር ብላችሁ ታዩናላችሁ አንዳንድ ነገሮችን አይቼ አቃለሁ አጋንንት በኢየሱስ ውጣ ሰውየው ሳይሆን ስሙ ያወጣል አይደል አይደል እና ያቺ እንደወጣች የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች እንደሱ ሲባል ሰምቼ ተሽማቅቄያለሁ ልክ ነው ተክሶቆ ልክ ነው ተክሶቆ ስለታት የለም ግን እቺ ለዚህ መጥቀስ ግን ቃሉን መበደል ነው እዚህ ጋር ይወላችሁ ሚደንቅ ነገር ነው ያደረጉት ለምን ትኩር ብላችሁ ታዩናላችሁ የትኩረት ማዕከል ለምንኛ ነው እናለን በገዛ ኃይላችን እግዚአብሔርን በመፍራታችን ይሄን ሰው እንዳዳነው ለምን ታዩናላችሁ ጲላጦስ እንኳን ሊፈታው ወዶ ይያላል ጲላጦስ እንኳን ያ አህዛባዊ ባለስልጣን እሱ እንኳን በአይምሮ ለክቶ ሊፈታ ወዶ ሳለ በህዝብ ፊት የካዳችሁትን ኢየሱስን እግዚአብሔር አከበረዋል እግዚአብሔር አከበረዋል አሁንም እሱ ይክበር ወገኖቼ የጌታ ጸጋ የጌታ ምህረት ይብዛልን ጌታ ኢየሱስ ይክበር በመካከላችን እሱ ሲከብር የሚሆነው ነው ምናየው የሆነውም ነገር ለክብሩ ሲሆን ነው ምናየው እናስተውል እግዚአብሔር ኢየሱስን አከበረው የእግዚአብሔር ጸጋ የበዛለት ሰው አይደለም ያሰኘው ጴጥሮስ እንዲባልም ምስጋናን ወደ ራሱ እንደሙና ጭስ ሲጎትት ማናየው እግዚአብሔር እናንተ በህዝብ ፊት የካዳችሁትን ኢየሱስን አከበረው የርሱም ስም ፍጹም ጤና ሰጠው ማለት ደስ ይለኛል ይሄ ቃል እስኪ የርሱም ስም በሉ እስኪ ፍጹም ጤና ሰጠው ጤና ይስጣችሁ አሜን ፍጹም ጤና ይስጣችሁ የኢየሱስ ስም ጤና ይስጣችሁ አሜን ወገኖቼ ፍጹም ጤና ሰጠው ማ የኢየሱስ ስም ኢየሱስ ማ
እናንተ የካዳችሁት በህዝብ ሁሉ ፊት የካዳችሁት ብቻ አይደለም እኮ ያለው ወገኖቼ እናንተ አመጸኛውን ይሰጣችሁ ዘንድ ለምናችሁ አለ ይገርመኛል ማለት ምንም ነውር የሌለበትን እሱን አሳልፈውቹ ከሰጣችሁ በኋላ እሱ እንዲገደል ካላችሁ በኋላ ነውር የሌለበትን እንዴት አላችሁት እናንተ አመጸኛው ይሰጣችሁ ዘንድ ለምናችሁ ኢየሱስ በበርባን ተለወጠ በነፍሰ ገዳዩ ተቀየረ በጣም አመጸኛ በሆነው ሰው አይን እንኳ ጌታ ኢየሱስ ወንጀለኛ ሆኖ ከዚያ ጋር እንኳ ተነጻጥሮ በእነሱ ፊት ታየ ስለዚህ አመጸኛው ሰው ለቀው የህይወትን ራስ ገደሉት የህይወትን ራስ ገደላችሁት አለ ዞሮ ዞሮ ጴጥሮስ ያስተማረው ትምህርት የሁላችንም የልብ ድጋፍ ነው ካስተዋል ክብር ለጌታ መስጠት እግዚአብሔርም ይሄንን ያደረገው ለምን እንደሆነ ከማስተዋል የመነጨ ምላሽ ነው እና የጌታ ኢየሱስ ክርስቶስም ፍጹም ጤና ሰጠው በማለት ይሄን ተናገረ ይሁላችሁ ከላይ ያነበብነው የመጀመሪያው አንቀጽ ጌታ ለዚህ ሰው ያደረገለትን ምህረት ሁለተኛው አንቀጽ ትኩረት ሊሰጠው የሚገባውን እውነት የሚያስገነዝብ ነው ሶስተኛውና የመጨረሻው አንቀጽ በዚህ ምዕራፍ እግዚአብሔር ይሄንን ያደረገበት ይሄንን የሰራበት ሥራ ውጤት እንዲገኝ ጴጥሮስ በታላቅ ኃይል ከተአምራቱ ባሻገር መልእክቱን ወደ እነሱ አዝሮ የተናገረበት ክፍል ነው ይሄንን እናስተውለው አሁንም ወንድሞቼ ሆይ አለ ጴጥሮስ አሁንም ወንድሞቼ ሆይ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁ ታውቃላችሁ አለ አለቆቻቸው የሚላቸው ጌታ ኢየሱስ ክርስቶስን የሰቀሉትን የህዝቡን መሪዎች ነው እነርሱም ባለማወቅ ይሄንን አድርገዋል እናንተም በእንዲህ አይነት ሁኔታ ያላችሁት ባለማወቃችሁ ነው አለ አባቶቻቸው ባለማወቅ ነው ወይ ያደረጉት አዎ ባለማወቅ ነው ያደረጉት ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ አውቀውት ቢሆኑ የክብርን ጌታ ባልሰቀሉት ነበር ማለት ዕውቀት ማለት መንፈሳዊ ዕውቀት ጥቅስ ማወቅ አይደለም መንፈሳዊ ዕውቀት ማለት የብሉይም ሆነ የአዲስ ኪዳን መጻሕፍት የሚሉትን ነገር መሸምደድ አይደለም መንፈሳዊ ዕውቀት ማለት መጻሕፍት የተናገሩለትን ሙሴ በሕግ ነቢያት በትንቢት የተናገሩለትን ኢየሱስ ክርስቶስን መረዳት ነው ሰው መጽሐፉን ስላወቀ መጽሐፉ ወደ ጌታ ለመምጣት መንገድ ሊሆን ሚንስ ሊሆን ይችላል ምንም ጥርጥር የለውም ቅዱሳት መጻሕፍት ለምክር ለተክሳስ ልብን ለማቅናት የሚጠቅሙ ናቸው ጳውሎስ እንደተናገረው እንደገናም ደግሞ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ የሚሰጡ ናቸው የተጻፈው ለትምህርታችን ተጽፏል እንዳለ ልክ ነው ቅዱሳት መጻሕፍት ሰዎች ማወቅ ያለባቸውን እንዲያውቁና እንዲያምኑ የተጻፉ ናቸው ዞሮ ዞሮ ጴጥሮስ እየተናገረ ያለው ጌታ ኢየሱስ ክርስቶስን አይተው ስላላዩት ሰዎች አውቀው ስለማያውቁ ሰዎች ክርስቶስን የማየትና የማመን እድል ኖሯቸው ግን እሱን በመግደልና በመስቀል የተገለጠ አለማስተዋል የተገኘባቸውን ሰዎች እንደሆነ እናውቃለን ይኸውላችሁ ይሄን ካለ በኋላ እንደ አባቶቻችሁ እናንተም ባለዋ ማወቅ ይሄን እንዳደረጋችሁ አውቅ ያለው ይልና እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው አሁን ይኸውላችሁ በቅዱስ ጴጥሮስ ንግግር ውስጥ እግዚአብሔር አስቀድሞ የተናገረውን ነገር ፈጸመ አባቶቻችሁ ባለማወቅ አደረጉት እናንተም ባለማወቅ አደረጋችሁት እግዚአብሔር ግን በቀደመ ሐሳቡ በቀደመ እቅዱ መጠን ሰራ የነሱ ዓለማወቅና የነሱ ዓለማስተዋል አንድ ጉዳይ ሆኖ ሰው ባለማወቅም ባለማስተዋልም ለሚሰራው ኃጢአት ተጠያቂ ነው ታውቃላችሁ ይሄንን ሰው ባለም እንኳን ህግን ዓለማወቅ ከተጠያቂነት አያድንም ይባላል አይደል እውነት ነው እኔ ባለማወቅ ነው ማለት አይቻለሁ አንድ ሰው ወንጀል ከሰራ ባያውቅም ምናልባት ፍርድ ላይ ፍርድ ማቅለያም ይባል ነገር አለ
عالم مارو نگاروچن عالم رداتو منام بزو نگر کنسیدر ترگو ويمد مو كذبي فيت وانجل سرت على سرة منا من يبال نجارو تقولوا إن ده إن ده إن ده أنت إن ده وأنت إن ده كسر ماكليا ويم وانجل ماكليا كربا ولد من على بعض بتوس سنة ملكو يا جزوت يونا جن سويون وانجلين يا كمان عاتر فوت عهونم إن أنت بعلم أوك إن ده الرجع شو تاوك على الحال إخزيها بيرجن عسكر مو بنبياتو آف يا نجارو إنه يفس أموال مكنياتهم يا يسوع كريستوس بندي هاي نتوني تابع مثلاً يوتشي جمسكال مزمورن يا داويد وشوش كببوين بكامي سملاه تات تات علو إجوتشينم غروتشينم شنك كروت بمالت يتنا عجرو يتنبيت كالف السامينو إسحاق ياسم دعمو جربائل لغرافيوش غونشوتشينم لتعور نجوتش ستاو فيتينم كوردتنا كتفات على كلكل كميلان إسحاق سام سام قدر سدست لاي كتفات ساي كلكل كوردت فيتو ساي كلكل يا هولو مراقون يلنت أفبت لتناقو تيم لمينة جو سووج فيتن لميس أفو سووج راسون عسالفو لستو لإيسوس يتنقر تنبيتاوي نققرنو إيهونو يتفسمو بإيسوس كريستوس لاي يهونو إسحاق بمعراف عمسا سوستم لاي اندتناقرو إن زكارياس من دتنا جروت كدمو إخزيابير يانا جرون نو يادر رجو إن إخزيابير يانا جرون فسموال إن أنتم بالماو كاتشوا أدر كاتشوال أبادو كاتشوم بالماو كاتشوا أدر جوال سلزي إهنن بالماو كسل أدر رجو إن زي سوتش بقى منم تجري إلا باتشو إخزيابير تربيت نو يتفسموناو حسابو بفسو من ده سويد إلا وجنو شيء إن زي لالكتلو انجدي كجيت عفيت يمسنا زمن اندت مت علاشو اسكدموم انانتا لانانتا يتمردون يسوس كريستوسن اندي لكلاشو هاتي اتاشو يدمس زند نساجبو اندنجر بدن بنتاستو في اللغان اولاشو يمسنا زمن اندت مت علاشو እንድትዝና ነው ማለት ነው የመጽናናት ዘመን እኮ መጥቷል የእረፍት ዘመን እኮ መጥቷል ኢየሱስን እንዲልክላችሁ ነው የሚለው አይደል በንግግሩ ተልኳል ኢየሱስ ጌታ ኢየሱስ መጥቷል ከኃጢአት ለማዳን ከርኩሰት ለመፍታት መድኃኒቱ መጥቷል ግን ከሱ ጋራ ስላል ተግባቡ አሁንም ያለ መጽናናት ነው ያሉት ያለ እረፍት ነው ያሉት እነዚህ ሰዎች ባለማወቅ ይሄን ስተት ቢሰሩ ወገኖቼ ንስሐ መግባት አለባቸው ساياوك لمي بدلم اوك ولمي اتفا بدم لتش عمل اللقاء هم بلو لمي تنقلو ساياستو لمي بدلو هلو اكل لمسنانات عند اكزيابهن لجيونون يسوس كريسوس مكبل اسفل لقوان سلزي وغنوشي اكزيابهن لجو لكو لا چوال نو قوان قوان يسوس كريسوس متوال مسنانات يمي فلقال اهنن مدهانيتي قبلونو ملكتو اهن مدهانيتي منو نساها يقبا وغنوشي سو يميسنان نو كزي اونت غاراسي سمامان لمدراجن مزنانات جيتا يسوس نو وغنوشي استولو ليتن يوم سو رفت ايه جيتا نو سو كزي اونت غار كالتس ماما عارفم انقوان تشقرو مولتو اللت ما عارفم انقوان تربو تقبو ما عارفم انقوان تراقتو لبسو ما يهون اللتم انقوان باقبابي بتلاي يبوتا ميسفرا نگر تسمتو وغنوشي منم نگر باينور انقوان ኢየሱስ የሌለው ሰው መጽናናት አይችልም ይከብደዋል ጌታ ኢየሱስ ክርስቶስ ብርቱ መጽናናት ነው ወገኖቼ የመጽናናት ዘመን እንድትመጣላችሁ እግዚአብሔር አስቀድሞ ኢየሱስን ልኮላችኋል ይላል ስለዚህ ንስሐ ግቡ ይላል ነው ይሄ ጥሪ ለሁሉ የሚሆን ነው ለሁሉ የሚሆን ነው በርግጥ ክርስቶስን ላልተቀበሉ ሰዎች ቀጥታ ባለማመን ለሚኖሩ ሰዎች ኢየሱስ ክርስቶስን በመቀበል የሚፈጸም ነው ክርስቶስን ተቀበለን አመነ ነው በርሱ ሆነን ደግሞ ብዙ ችግሮች ውስጥ ለምንኖር ሰዎች ሊቀ ካህናት ኢየሱስን ተመልክተን የሕያው እግዚአብሔር መንፈስ በውስጣችን ሆኖ ለሚለን ነገር ታዘን ወደ ጌታ እንደገና በደሙ መመለስ በደሙ በኩል ንስሐ መግባት ነው የሚያዋጣን ወገኖቼ ማንንም በኃጢአት ምክንያት እየተጨነቀ የሚኖር ግራ እየተጋባ የሚኖር ካለ ሌላ መፍትሄ የለውም ሌላ መጽናናት የለውም ንስሐ ይግባ ወደ ጌታ ይመለስ ከጌታ ጋር ይስማማ የመጽናናት ዘመን
وغنوشي يأرفت زمن لتولدو لسولجوش كلو اغزيامي ليلا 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 كاك انغاري تيازة تسفايلو كإلت غاري تيازة تسفايلو مثلانات جيتا يسوس كرسوس انجي كان عدل عدس عامتنا عدس زمن سايهون مالدا مالدا عدس تامانينا تبزو يهون اغزيابيرنو سوك اغزيابيرغا كالتسماما عدسم يالو زمن عروجين سوك اغزيابيرغا كتسماما لكيال هونوم نگر عالم لاي بالو متن اياوكم كريستوس سلام نو يمسنانا زمن انديتمطالاچو اغزيابير لجول لكوالنيار وگنوچ اغزيابير گيتا يسوس كريستوسن اندگنا بزيو عينت هنيتا يلكو مدحانيت سدوال مدحانيت لكوال ارفت سدوال ارفت لكوال مسنانات سدوال ود عالم مسنانات متوال ايه ارفت تگبيو سفرا بسو لب سلالا گنيه نو سو مسنانات ياقات لسمو بسمو نترالن جن زيوست معات شفت اللبن كفات اللبن تنقول اللبن سيرنيوشنن هات اعتنيوشنن جن التمن لسنم جيتا يسوسن بتككلن يامان النتو يالتكبلو عالم زارم اندي تاوكي نورال وغنوش زارم اندي تربشي نورال كزي هلو يميا ترفن مزنانات اكزيابير ودى عالم ياسقباو يكزيابير لج جيتا يسوس كرسوس نو ليلا مداني تكزيابير لسويلو سلازي وغنوشي يمسنانات زمن هون باللنبت قوانقوا لمدراجن اندهون باونت باونت يسوس كريستوس المكبل لسول جوة كله يهون ماستوال لسول جوة كله يهون باولاش مكبل مالت كريستوس تساقلو لنيال موتو لنيال بلو مكبلنا على مكبل بچايدن بدعام بزوسو اهنن اندهو باوك الدرجة يهوكو الگن يوتو لزيجيه تال ستم راسون لزيجيه تاسال فوال ستم التشنف ميكزيه بير قالوستو يهلو بزي اجو يسالوت مساف بزي اجو مساري ايزو امي واقع مهبرسة باللبت اگر عالم يجيتان سم يتران يمن بالا سووش يمن ناج سووش يجيتان سم يتران زرنوش كفوش ونن مسنانات مي بالنگر مي متى يمسلا چوان مي متى يمسلا چوان با تاريخات چن اندو با عالم تاريخ مالتي چالان ونگيلن بمقبل تقدامي تبلن يمن تاوق سووشن ايه جيتا سلام سايهون كرتونو سلام ياتانو ايه جيتا عرفت سايهون كرتونو عرفت ياتانو مكنياتهم سمون كليلانا قرقالو لووسانو سلمن نور بتككل نسها سلال قبان جنا كامالك توتشاچن كتعو توتشاچن سلال عملتن جنا كباد عملكو ككفات سلال ترفنو ايه هلوهو كتب مدراجن يال ارقتن يعني جيتا يسوس اكزيابه اندو سلام ستن بلن اومنن እግዚአብሔር ምን የሚላችሁ ይመስላችኋል? ሰጥቻችኋለሁ ለካ ሰጥቻችኋለሁ አይናችሁ ይገለጥ የሚለን ይመስለኛል ተቀብላችኋል አታውቁትም እንጂ አለ ከናንተ ጋር አታውቁትም እንጂ የሚል ይመስለኛል በእውነት ይሄ የሰላም አምላክ የሕይወታችን ጌታ እያንዳንዱ ሰው ለቃሉና ለእውነት ተሸንፎ እንዲያርፍና እንዲጽናና በእውነት የጌታ ጸጋ ይብዛልን ይሄንን ነው ማለት የምንችለው የመጽናናት ዘመን እንዲ መጣላችሁ እግዚአብሔር አስቀድሞ እንደተናገረው ልጁ ልኳል ነው ያለያል ይሄ ብቻም አይደለም ወገኖቼ እንደዚህ ይለናል እግዚአብሔር እንግዲህ ንስሐ ግቡ ካለ በኋላ እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ነገር ሁሉ እስከሚታደስበት ድረስ ሰማይ ይቀበለው ዘንድ ይገባዋልና ለከናው ነገር ሁሉ የሚታደስበት ዘመን አለ ግን ተወደደም ተጠላም ሁሉ ይታደሳል ሁሉ ይታደሳል ማለት ሁሉ ይታደሳል ማለት ይኸውላችሁ ሁሉ የሚታደስበት ዘመን አለ ሁሉ የሚታደስበት ይኸውላችሁ ሁሉ ይታደሳል ማለት ደግሞ ይቀባባል ማለት አይደለም ውጫዊ የሆነ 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 ነገር ይሆናል ማለት አይደለም ስር ነቀል የሆነ ተሐድሶ ይሆናል ስር ነቀል ተሐድሶ መች እንደሚሆን ታውቃላችሁ ሞትን የሚሽረው ሲመጣ ሞትን የሚሽረው ሲመጣ ሁሉን ወደ ጥንተ ተፈጥሮ የሚቀይረው ሲመጣ ጌታ ኢየሱስ የዳዊት ልጅ የሰላም አለቃ እርሱ ሲገለጥ የቀደመው ሥርዓት አልፎልና በማለት ሁሉን ይለውጣል እሱ ሁሉን ሲለውጥ ምን ምን እንደሚቀየር ወገኖቼ ኢሳይያስ 11 ከ1 እስከ 10 ያለውን ኢሳይያስ 65 ከ18 እስከ 25 ያለውን ሮሜ 8 ከ18 እስከ 27 ያለውን ዮሐንስ ራእይ ምዕራፍ 21 ከ1 እስከ 8 ያለውን አንብቡ ልብ የሚያሳርፍ ተስፋ አለ
ይሄ የተባረከው ተስፋችን ጌታ ኢየሱስ ይመጣል። ይኸውላችሁ ሁሉ የሚታደስበት ዘመን አለ። ያ እስኪሆን ድረስ ሁሉ ሊቀበለው ይሄንን ይገባል። ሰማይ ተቀብሎታል። ምድር ግን ከዚህ እውነት ጋር ሊስማማ ይገባዋል። ሊስማማ ይገባዋል። ምክንያቱም እግዚአብሔር የቀጠረው ቀን አለ። እግዚአብሔር ስለዚህ ቀንና ስለዚህ ዘመን አስቀድሞ ተናግሯል ይልና አሁን ደግሞ እንደዚህ ይለናል። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነብይን ከወንድሞቻችሁ ያስነሳላችኋል። በሚነግራችሁ ሁሉ እርሱን ስሙት። ያንን ነብይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጥፋ አለ። ሙሴ ይህንን አለ። ሁለተኛ ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ፣ ስለዚህ ጊዜ፣ ስለዚህ ወራት አወሩ። እናንተም ይላል የነቢያት ልጆችና እግዚአብሔር ለአብርሃም ለዘርህም የምድር ወገኖች ሁሉ በዘርህም የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ አለ። እናንተ የነ አብርሃም ልጆች ናችሁ፣ ደግሞ እንዲህ የተነገረላቸው የኪዳን ልጆች ናችሁ አላቸው። ይኸውላችሁ የመጨረሻውን ነገር ስሙ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደዋል። ክብር ለስሙ ይሁን። እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደ። ማ? እግዚአብሔር። ማንን ሰደደው? እግዚአብሔር ልጁ ኢየሱስን ምን እንዲያደርግ ላከው? እያንዳንዱን ከክፋት እየመለሰ እንዲባርክ። ክብር ለስሙ ይሁን። ከክፋት እየመለሰ እንዲባርክ እናንተን። የዚህ ሁሉ የአባቶች ልጆች ናችሁ፣ ግን ባራኪ ያስፈልጋችኋል። የአብርሃምም ልጆች ብትሆኑ ሙሴም የእናንተ ቢሆን በጣም የተከበሩ አባቶች፣ ትንቢት የተናገሩ አባቶች የእናንተም ቢሆኑ የእነዚህ ልጆችም ብትሆኑ፣ ግን ደግሞ እነሱ የተናገሩለት ነው እናንተን የሚያሳርፋችሁ። እሱ እናንተን ከክፋታችሁ እየመለሰ እንዲባርካችሁ እግዚአብሔር እሱን ሰደደው አለ። ክብር ለስሙ ይሁን። ለእኛ ሆኖልናል። ክብር ለስሙ ይሁን። ከክፋታችን ከአመፃችን ከብዙ ነገር አውጥቶ ባርኮናል። በእርግጥ ከአይሁድ ጋር ተያይዞ ኢየሱስን ከጠሉበት፣ ቃሉን ከገፉበት፣ በአመፃ ከኖሩበት፣ እግዚአብሔርን ካሳዘኑበት፣ ክርስቶስን ከካዱበት ነገር ጋር ተያይዞ እናንተን የአባቶች ልጆች የሆናችሁትን ይህ ሁሉ ተስፋ እያላችሁ እንደ ተስፋው የመጣውን ያልተቀበላችሁትን እናንተን ከክፋታችሁ እየመለሰ እንዲባርካችሁ ሰደደዋል። እግዚአብሔር ይመስገን። አሁን መጽናናት ያለው በዚህ በረከት ነው ማለት ነው። እየሰማችሁ ነው? መጽናናት ያለው በዚህ በረከት ነው ማለት እሱ ከክፋት ያወጣል፣ ይባርካል። እግዚአብሔር ይባረክ። አውጥቶናል፣ ከዚህ ዓለም አውጥቶናል፣ ከክፋት አውጥቶናል፣ ከሞት አውጥቶናል፣ ከጨለማው ስልጣን አውጥቶናል። አምልጠናል ወገኖቼ፣ ከአመፃችን ሁሉ። እስኪ ከክፋታችን በሉ፣ እስኪ ከክፋታችን እየመለሰ የሚባርከው መልሶ ከክፋታችን አውጥቶ ባርኮነ። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ስለዚህ መጽናናት ይሁንልን፣ ስለዚህ መጽናናት ይሁንልን። ይሄ ጌታ የምድራችንም መጽናናት ነው። ጌታ ከክፋት ያወጣል፣ ከአመፃ ያወጣል፣ ከጥላቻ ያወጣል፣ ከዘረኝነት ያወጣል፣ ከተንኮል ያወጣል። በዚህ በጌታ በኢየሱስ ክርስቶስ ተነጥቆ የወጣ በእውነት በእውነት ከክፋት አምልጦ ይባረካል፣ ሰላም ይሆንለታል። አለበለዚያ ሰላም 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 ስንል ብንውል ሺ እርግብ ብንለቅ የሰላም ዜማ ብናዜም እንዲህ ተደርድረ ብንደንስ በቃ ብዙ ብዙ ብንል ያው እሱ አይደለም። ይሄ ጌታ ይሄ ጌታ በእውነት ይሄ ጌታ አሁንም አሁንም የምድራችን እረፍት ነው። ሰው ይሄን በማወቅ እንዲያርፍ አሁንም የጌታ ጸጋ ይብዛልን። ወስብሐት ለእግዚአብሔር።